ጠናስተልኝ ተመልካቾቼ በዛሬው ቪዲዮዬ ሰባት አይነት ቀለል ያለና ጤናማ የጾም በየአይነቱ ይዤላችሁ ቀርብ ያለው አብራችሁን ቆዩ። ሽንኩርቱን ደቀቅ አድርጌ ከትፌ በድስት ውስጥ አድርጌዋለሁ። በራስ ውሃ በስለዋለሁ። እነጭ ሽንኩርቱንና ዝንጅብሉን አስቀባና አብሬ ከሽንኩርቱ ጋር ቁላላቸዋለሁ። ሽንኩርቱንና ነጭ ሽንኩርቱን በራሳቸው ውሃ አቁላልቼ አብስያቸዋለሁ። ዘይቱን አስቀባና ደግሞ አብሬ አቁላላቸዋለሁ። ሽንኩርቶቹን ከዘይቱ ጋር ጥብስ አድርጌ አቁላልቻቸዋለሁ። የቲማቲም ድልሁን አስቀባና አብሬ አቁላላቸዋለሁ። አወጡ ቲማቲም እንዳይልብን የቲማቲም ድልሁን ከሽንኩርቶቹ ጋር በደንብ አድርገን እናቁላላዋለን። ሁለት የሾርባ ማንኪያ በርበሬ አስቀባና አብሬ አቁላላቸዋለሁ። በርበሬውን ምንም ውሃ ሳላስቀባ ከቲማቲም ድልሁና ከሽንኩርቶቹ ጋር አቁላልቻለሁ። አሁን ደግሞ ውሃ ጠብ ያደረኩኝ አቁላላዋለሁ። ቁሌቱ ቆንጆ ሆኖ ተቆላልቷል። አሁን ደግሞ ምስሩን አጠብ ያስቀባና አብሬ አቁላላቸዋለሁ። አንድ ሻይ ማንኪያ ጨው አስቀባለሁ። አንድ ሻይ ማንኪያ መከለሻ ቅመም አስቀባና አውሃ ከልሽ አበስለዋለሁ። ምስሩ እንዳይቦካብኝ ውሃ ከከለስኩ በኋላ እሳቱን ቀንስ አድርጌ ነው ማበስለው።
ፎሰሊያ በካሮቱን ሰራለሁ። ፎሰሊያውን ጫፍና ጫፉን ቀንጥሼና ካሮቱን ደግሞ ልጬና ከትፌ አዘጋጃቸዋለሁ። ፎሰሊያውን ቀንጥሼ ከጨረስኩ በኋላ ቀዝቀዝ ባለ ውሃ ጥቤ እቶሎ እንዲደርቅልኝ እንጹህ ፎጣ ላይ ዘረራ አድርጌ አደርቀዋለሁ ከመጥበሴ በፊት። ካሮቱንም በዚህ መልኩ ልጬና ከትፌ አዘጋጅቻለሁ። በድስት ውስጥ 2 ኩባያ ዘይት አድርጌያለሁ። ፎሰሊያው እንደመድረቅ ብሎልኛል። ፎሰሊያውን አስገባና እጠብሰዋለሁ። ፎሰሊያውን ጠብሼ ጨርሻለሁ። እያወጣው ፔፐር ታውል ላይ አደርጋለሁ። ካሮቱን አስገባና ጠብሰዋለሁ። ካሮቱን ጠብሼ ጨርሻለሁ። ካሮቱንም እያወጣው ከፎሰሊያው ጎን ፔፐር ታውል ላይ አደርጋለሁ። ፎሰሊያውንና ካሮቱን በጠበስኩበት ድስት ላይ ዘይት አድርጌያለሁ። አንድ መካከለኛ ሳይዝ ያለው ሽንኩርት በቁመቱ ከትፌ ድስት ውስጥ አስገብቻለሁ። አቁላለዋለሁ። ሽንኩርቱ እንደዚህ የተቆላላለን ይያለ እነጭ ሽንኩርቱን አስገባና ብር ያቆላላቸዋለሁ። ሽንኩርቶቹን አቆላልቼ ጨርሻለሁ። ጠብሽ ያዘጋጀዋቸውን ፎሰሊያውንና ካሮቱን አስገባና ደግሞ ብር ያቆላላቸዋለሁ። ጨውና ቁንደ በርበሬ ያስገባለሁ። ፎሰሊያውንና ካሮቱን በዚህ መልኩ አሰርቼ ጨርሻለሁ። ከላይ ቃሪያ ሰንጠቅ ሰንጠቅ አድርጌ አስገባና ከእሳት አውጣዋለሁ። እየተልባውን ወጥ ሰራለሁ። የተልባውን ወጥ ለመስራት የተጠቀምኩት ሽንኩርት፣ ዘይት፣ ቲማቲም፣ ታምሶ የተወቀጠ ተልባ፣ በርበሬ፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ጨውና ቁንዶ በርበሬ ናቸው። 1 ከግማሽ ኩባያ ውሃ አዘጋጅቻለሁ። ውሃው ላይ ከተልባው 3 የሾርባ ማንኪያ አስገባና አዋህጄ አዘጋጀዋለሁ። በድስት ውስጥ ሽንኩርቱን ከትፌ አስገብቻለሁ። በራሱ ውሃ በስለዋለሁ። ሽንኩርቱ በራሱ ውሃ እንደዚህ የበሰለልን እያለ ያዘጋጀሁትን አብሮ የተፈጨ የነጭ ሽንኩርትና ዝንጅብል 1 የሻይ ማንኪያ አስገባና አብሬ አቁላላቸዋለሁ። አንድ ሾርባ ማንኪያ የሚያህል ዘይት አደርግና አብሬ አቁላላዋለሁ።
እሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። በርበሬ አስገባና አብሬ አቁላላቻለሁ። በርበሬውን ከሽንኩርቶቹና ዘይቱ ጋር በደንብ አቁላልቻለሁ። ያዘጋጀሁትን ቲማቲም አስገባና አብሬ አቁላላቻለሁ። ቲማቲሙን እናንተ ከፈለጋችሁ ፈጭታችሁ ማስገባት ትችላላችሁ፣ ወይም ደግሞ ከዚህም በላይ ድቅቅ አድርገን ከትፈን ማስገባትና መስራት እንችላለን። ጫውና ቁንዶ በርበሬ አስገባለሁ። ቁሌቱን በደንብ አቁላልቼው መለሳለሁ። ቁሌቱን አቁላልቼ ተመልሻለሁ። በጥብጫ ዘጋጀሁትን ተልባውን አስገባዋለሁ። ተልባው እንደምታዩት ውፍር ብሏል። ተጨማሪ ውሃ አስገባበታለሁ። ተልባ በጣም ስለወፈረ በበጠበጥኩበት ኩባያ ውሃ አስገባና አበስለዋለሁ። ተልባው ትክትክ ብሎ ብስል ብሏል። እሽታው ራሱ በጣም ነው ደስ የሚለው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ለአይነት ደግሞ በጣም ቆንጆ ነው። ሰርታችሁ ተጠቀሙት። አልጫ ተወጡን ሰራለሁ። ወጡን ለመስራት የተጠቀምኩት ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ አተር፣ ዘይት፣ እርድ፣ ጨውና ቁንዶ በርበሬ ናቸው። አተሩን አጥቤና ቀቅዬ አበስለዋለሁ። ሽንኩርቱን ደቀቅ አድርጌ ከትፌ በድስት ውስጥ አድርጌዋለሁ። በራስ ውሃ አበስለዋለሁ። ሽንኩርቱ በራስ ውሃ እየበሰለልኝ እያለ ያዘጋጀሁትን አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባና አብሬ አቁላላቸዋለሁ። ሽንኩርቶቹን አቁላልቻቸዋለሁ። ዘይት አስገባና ደግሞ አብሬ አቁላላቸዋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። ግማሽ የሻይ ማንኪያ እርድ አስገባና ደግሞ አብሬ አቁላላቻለሁ።
እቀቅ ያዘጋጀውትን አተሩን አስገባና አብረው ያቆላላቸዋለሁ። አተሩን አስገባና አቆላልቼ ውሃ ከልሼ አብስየዋለሁ። በመሃል ቪዲዮ ስላልቀረጽኩት ነው ይቅርታ። እጨውና ቆንዶ በርበሬም ሳስገባ አልተቀረጸ። የአተር ወጡ ቆንጆ ሆኖ ብስል ብሎልኛል። ቃሪያ ሰንጠቅ ሰንጠቅ አድርጌ አስገባና ከእሳት አውጣዋለሁ። ጥቅል ጎመን በካሮቱን ሰራለሁ። ካሮቱን ልጬና በዚህ መልኩ ክብ አድርጌ ከትፌ አዘጋጅቻለሁ። ጥቅል ጎመኑንም በዚህ መልኩ ከትፍ ያዘጋጃለሁ። አንድ ተለቅ ያለ ሳይዝ ያለው ሽንኩርት በቁመቱ ከትፌ ድስት ውስጥ አድርጌያለሁ። በራሱ ውሃ በስለዋለሁ። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አንድ የሻይ ማንኪያ አስገባና አብሬ አቆላላቸዋለሁ። ሶስት የሾርባ ማንኪያ የሚያህል ዘይት አስገባና አብሬ አቆላላቸዋለሁ። ከትፍ ያዘጋጀውትን ካሮቱን አስገባለሁ። አንድ የቆርቆሮ ቲማቲም አስገባና አብሬ አቆላላቸዋለሁ። በቆርቆሮ ቲማቲም ፋንታ ፍረሹንም ማስገባት እንችላለን። እንደ የመርጫችን አድርገን መስራት እንችላለን ማለት ነው። ቁሌቱን በደንብ አቆላልቼ ተመልሻለሁ። ከትፌና ጥብ ያዘጋጀውትን ጥቅል ጎመን አስገባና አብረ አቆላላቸዋለሁ። ጨውና ቁንዶ በርበሬ አስገባለሁ። ጥቅል ጎመኑን በዚህ መልኩ ጥብስ አድርጌ ቆንጆ አድርጌ ሰርቼ ጨርሻለሁ። ቃሪያ ሰንጠቅ ሰንጠቅ አድርጌ አስገባና ከእሳት አውጣዋለሁ። እንጉዳዩን ወይም የመሽሩሙን ጥብስ ሰራለሁ። እንጉዳዩን አጥቤና አፎጣ ላይ ዘረር አድርጌ ነው የምሰራው። እንጉዳዩን በመናጥብበት ሰዓት በውስጡ በጣም ውሃ ስለሚይዝ ድርቅ እስኪል ድረስ ወይም በደንብ መጠጥ እስኪለለን ድረስ መጠበቅ አለብን።
አንድ መካከለኛ ሳይዝ ያለው ሽንኩርት በቁመቱ ከተፈ ድስት ውስጥ አድርጋለሁ። በራስ ውሃ በስለዋለሁ። ሽንኩርቱ እንደዚህ እየበሰለ ያለ 6 ፍሬ ነጭ ሽንኩርት ከተፈ ያዘጋጀቻለሁ። ነጭ ሽንኩርቱን አስገባና ከሽንኩርቱ ጋር አብሬ አቁላላቸዋለሁ። ሁለት የሾርባ ማንኪያ የሚያህል ዘይት አስገባና ሽንኩርቶቹን ጥብስ አድርጌ አቁላላቸዋለሁ። ሽንኩርቶቹን በዘይቱ ጥብስ አድርጌ አቁላልቻቸዋለሁ። ከትፍ ያዘጋጀሁትን እንጉዳዩን ወይም መሽሩሙን አስገባና ደግሞ አብሬ ጥብስ አደርጋቸዋለሁ። ጨው አስገባለሁ። ቆንዶ በርበሬ አደርጋለሁ። ደረቅ የጦስኝ ቅጠል አስገባና አብሬ ጠብሳቸዋለሁ። በደረቁ ፋንታ እርጥቡንም ማስገባት እንችላለን፣ ወይም ደግሞ የስጋ መጥበሻ ማስገባትም እንችላለን። እንጉዳዩን ጥብስ አድርጌ አብስዬ ጨርሻለሁ። ከላይ ቃሪያ ሰንጥቅ ሰንጥቅ አድርጌ አደርግና ከእሳት አውጣዋለሁ። ድንች በካሮቱን ሰራለሁ። ድንቾቹንና ካሮቶቹን ልጬና ከተፈ ያዘጋጃቸዋለሁ። ሁለት መካከለኛ ሳይዝ ያላቸው ሽንኩርቶች በቁመታቸው ከተፈ ድስት ውስጥ አስገብቻለሁ። በራሳቸው ውሃ በስላቸዋለሁ።
አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አንድ ሻይ ማንኪያ አስቀባና አብራቁላላቸዋለሁ። ዘይት አስቀባና ከዘይቱ ጋር አብራቁላላቸዋለሁ። ሽንኩርቶቹን በዘይቱ ጥብስ አድርጌ አብስያቸዋለሁ። ግማሽ የሻይ ማንኪያ እርድ አስቀባና አብራቁላላቸዋለሁ። ከተፈ ያዘጋጀሁትን ካሮቱን አስቀባለሁ። ካሮቱ ብስል እስኪልልኝ ድረስ እያቁላላውና ጥብስ እያደረኩ አበስለዋለሁ። ካሮቱን ከዘይቱና ከሽንኩርቱ ጋር ጥብስ አድርጌ አቁላልቼ አብስየዋለሁ። ድንቹን አስገባና ደግሞ አብሬ አቁላላቸዋለሁ። ጨውና ቁንዶ በርበሬ አስቀባለሁ። እስካሁን እንግዲህ ምንም ውሃ አላስቀባው። አሁን ደግሞ ትንሽ ውሃ ጠብ አደርግና እከድኝ ድንቹን አበስለዋለሁ። ድንቾቹም ብስል ብለውልኛል። ቃሪያ ሰንጠቅ ሰንጠቅ አድርጌ አስቀባና ከእሳት አውጣዋለሁ።
በጣም ቆንጆና ጤናማ ሰባት አይነት የጾም በየአይነቱ አሰራር ይሄን ይመስላል። ሰርታችሁ ሞክሩት፣ በጣም ቆንጆ ነው፣ ልዩ ነው። እንጎረቤቶች ራሱ በጣም ነው ያመሰገኑኝ። ኢትዮጵያን ያስተዋወሽን ያሉኝ። አሰራሪን ኮድራችሁልኝ ላይክ ኮሜንት እና ሼር ማድረግ አትርሱ። አመሰግናለሁ። እንደናሁን